ኦቢኤን ዳበታ ሚዲያ ኦሮሞቲ የሮ ረኮን ቁነሙ ከይሰስ ኡመት ኦሮሞ ወጅን ተውዳን ጅጅረሚቻ ከገልማንገውፍ ቆደውላና ዳበተ ፍጠቴ ኦቦሉማ ናኖ ኬኛ ከይሰት ሰባብ ሰለሞተ ውጅን መን ኦሮሞ ቀቡጭም ሱረፍ ሆርን አፍሪካ በኔ አፍደኔ ሰተውዳን ፌዴራሊዝሚ ሰብደኔ ሰተ ቶኩማ ብያ ከኒጃሩ ከይሰት ገይሳ ተበቻ ጅራ ከናራ ከኤ ሙቱማን ናኖ ጥየፈና ኡላና ኬኑዳን ሜሻ መያ ከይደቱ ከበጀምቶን ሚሴንሶ ተጨፌስ ገልመሳ ኤኙ ዋጅራ ሙሚቻ ሳ ኢሰ ጉዲቸ ኮምፕሌክስ ጉዳን ማለቅን ጉዳን ብረመደሜ ሁጀተማ ከጅሩ መጋል ፍንፍኔ ትላልተኒ ጅርቱ ከናራ ከውዳን ወገንሰሳስ ሰዘርካ አደዳት ጭምሱን በርባይሳ ዋንታኤፍ ወጂ ወንጀል ቀበመኒስ አከቲፉ ፈኒፍ ሚሴንቶተ ቦርዲ ዱራንቱራኒፊ አከስመቶ ጅቸውጅን ውልቁነምቲ ከንቀበን ደበሌ ጭምሱን በርባይሳ ተኤዋን አርገመፍ ሚሴንቶተ ቦርዲ አመንገድ ጅሩ ነንኤሳ